زنات إمار وزيد يتمت النايماس توك أسرع درجة يتزقاجة كإيتيو إف إم متوسبات متوسمين تقار بمتبابرين بكر يريديو بروغرام نو زنات የዘናጭ አድማጮች ትንሽ ስለ ፊቼና ጫምባላላ ፊቼና ጫምባላላ የሲዳማ አመት ዋዜማና መባቻ ባስፎው ብራን ካዋሳ የተዘጋጀ ቦራንቻ ላይ ወጥቷል ተናዋል ያንድ ማህበረሰብ መገለጫና መለያ ከሆኑ ሴቶች አንዱና ዋንኛው ባህል እንደሆነ ተለያዩ ሙራኖች ይገልጻሉ ይታወቃል ያንድ ማህበረሰብ የኑሮ ዘይቤ የማህበራዊና ኢኮኖሚያዊ እንቅስቃሴዎች መርህ እምነትና አስተሳሰብ የጥበብ ያስተዳደር ያለባበስና መጋገብ ስርዓት የለት ተለት እንቅስቃሴዎችና መገልገያዎች የባህል መገለጫዎች ሲሆኑ ዋናነት በሁለት የሚከፍሉት ቁሳዊና መንፈሳዊ ተብለው ነው ቁሳዊ ባህል ታሪካዊ ቅርሶች በጽሁፍ የተቀመጡ ህትመቶችና ሰነዶች ህንጻዎች የቴክኖሎጂ ውጤቶች የምርትና አገልግሎት መሳሪያዎችና ሌሎችም ተያያዥ ውጤቶችን ያጠቃልላል መንፈሳዊ ባህል በሌላ በኩል የሃይማኖት ወይንም እምነት ፍልስፍና ሪዮት ዓለም የፖለቲካ አስተሳሰብ ማህበራዊ ክንውኔዎች ወይንም ክብረ በዓላትና አመለካከቶችን ያጠቃልላል ይህ መንፈሳዊ ምንለው የሲዳማ ብሔር የዘመን መለወጫ ፍቼና አዲሱ አመት ክብረ በዓል መንፈሳዊ ወይንም ኢንታንጀብል ባህል ኮንታንዱ ሲሆን ከትውልድ ወደ ትውልድ ሲሸጋገር የመጣ የብሔሩ ማንነት መገለጫ እንደሆነ የሲዳማ ዞን በተለያዩ ጊዜ ሲገልጽ ቆይቷል ሲዳማ የራሱ የሆነ የቀን ወጥሪያ ያለው ሲሆን የአሮጌው አመት ማለቂያ እና የአዲሱ አመት መጀመሪያ ትክክለኛ ዕለት የብሔሩ ሊቃውንት ወይንም ባያንቶች ተወስኖ ይታወጃል የፍቼ ጫምባላላ በዓል በዓለም መንፈሳዊ ቅርስነት እንደተመዘገበ ይታወቃል ስለ ፍቼና ጫምባላላ መንፈሳዊ ባህል ምንነትና መገለጫዎቹን የክብረ በዓሉ ድባብ የዘመን አቆጣጠር ምስጢራትንና ሌሎች የሚያያዙ ጉዳዮችን እስቲ አብረን እንመልከት የፍቼ እና ጫምባላላ ምንነትና አመጣ በሲዳማ ፍቼና ጫምባላላ የማይነጣጠሉ የበዓል ሁኔታዎች ናቸው ፍቼ ያሮጌው ዘመን መጠናቀቅ ወይንም ዋዜማ ጫምባላላ ያዲሱ ዘመን መባቻ ብስራቶች ናቸው ፍቼ ጫምባላላ ታሪካዊ አጀማመር መቼ እንደሆነ በውል ባይታወቅም በዞኑ በሃቤላ ተብሎ በሚጠራ አካባቢ ከነበሩት ፊጦራ የሚባሉ ሰውዬ ሴት ልጃቸው ፍቾ አማካይነት መጀመሩ ይወሳል ፍቾ የምትባለዋ ያቶ ፈጦራ ልጅ ለአቅመ ሔዋን ደርሳ ባል ስታገባ የሞቀት ዳር የተትረፈረፈ ሀብት ስታገኝ በብሔሩ ባህል መሰረትና አባቷን ቂቤ የተሰራ ቆጮና የረጋ ወተት ይዛ እየመጣች በየአመቱ ቀባዶ ተብሎ በሚጠራው ቀን ትጠይቃቸው ነበር ያመጣችውን ምግብ ቤተሰብ ዘመድ አዝማድና ጎረቤቶች ከበሉ በኋላ ከአባቷ ጋር ምርቃትና አድናቆታቸውን ይገልጹላታል በርግጥ በሲዳማ ባህል ልጆች የሚመገቡት ትላልቆቹና አዋቂዎቹ ከበሉ በኋላ ስለሆነ የቀረውን የቤተሰብና የጎረቤት ልጆች አንድ ላይ ተሰብስበው ይመገቡና ደስታቸውን ጫምባላላ የዚህ አይነት ጥጋብ ዞሮ ይምጣ ያሉ በዘፈን በሙዚቃ የፍቾ ጥያቄ በዘላቂነት መታወስ እንዳለበት በመግለጽ አባቷ አቶ ፍጦራ በየአመቱ ደስታና ፋሲካ የምትፈጥረው ልጃቸው የምትመጣበትን ቀን የሲዳማ ፍቼ ተብሎ እንዲከበር በአካባቢው ህብረተሰብ ተቀባይነት አግኝቶ በጎሳ መሪዎች የዘመን መለወጫ እንደሆነ መወሰኑን የጥናት መረጃዎች
እሰዳሉ። ይሁን እንጂ የሲዳማ ብሔር ዘመን መለወጫ ፊቼና የቀን አቆጣጠር ከፊቾ ታሪክ ጋር ስለመያያዙ ካፈ ታሪክ መረጃ በስተቀር ተጨማሪ ጥናት ያስፈልጋል። በሌላ በኩል በዘመናት የብሔር ውርቃውንት የያመቱን ዙር መሰረት አድርገው የቀን የወርና ያመት አቆጣጠር ዘዴን በመቀመር ፊቼ የሲዳማ የዘመን መለወጫ በዓል እንዲሆን መወሰናቸውን ጥናታዊ ጽሑፎች ላይ በብዛት ተብራርቷል። ፊቼ ትርጉሙም የዘመን መለወጫ ድልድይ አዲስ አመት የበረከት የደስታና ፍስሐ ይሁንልን እንደማለት ነው። ከዋዜማ ቀጥሎ ያለው ቀን አዲስ አመት ወይንም ጫምባላላ ተብሎ የሚጠራ ሲሆን ስላለፈው አመት ለፈጣሪ ምስጋና ስለቀጣዩ ደግሞ የመልካም ምኞት የሚገለጽበት ይርሳል። ጫምባላላ ፊቼና ጫምባላላ መንፈሳዊ ባህላዊ መገለጫ ወንኩሜ ጋትቢቻ ቡርካኑ ሀሜ ምን ወደቀ ወጋዲ በዲ ጋዳዳዲ ታዲ ግሪ ፊቼ ያሮጌው አመት መጨረሻ ያዲሱ ዋዜማ እንደመሆኑ የብሔሩ ሊቃውንት የጨረቃና ኮኮብ አቅጣጫና ቁጥር ተመልክተው የዘመን መለወጫ ትክክለኛ ወሩንና ቀኑን ኮሰን በኋላ ለህዝቡ ከአንድ ሳምንት በፊት በገበያ ይታወጃል። ይህም ላላዋ ይባላል። የዘመን መለወጫ ቀን ከታወጀ በኋላ የብሔሩ ባህላዊ መሪዎች ወይንም ወማዎች ለፊቼ ሳምንት ሲቀረው ከአንድ ወር በፊት የጀመሩት ጾምና የሱባኤ ወይንም የንስሐ ጸሎታቸውን ያጠናቅቃሉ። በተጓዳኝ ሴቶች ለበዓሉ ማሞቂያ ቂቤ፣ ቆጮ፣ ወተትና ቅመማ ቅመም ያዘጋጃሉ። ወጣት ወንዶች እንጨት፣ ወጣት ሴቶች ለእናታቸውና ረዳት ለሌላቸው ጎረቤቶች የሚያቀርቡበትና የሚረዱበት ጊዜ ይሆናል። በዚህ ሁኔታ ዋዜማን ከደረሱ በኋላ በርጥብ ቅጠል የተዘጋጀ መሽሎኪያ ወይንም ሁሉቃ ፀሐይ ስታዘቀዝቅ የቤተሰቡ አባላትና ከብቶች በዚያ ሾልከው እንዲያልፉ ያደርጋሉ። ይህም ከአሮጌው ዓመት ወደ አዲሱ ዓመት በሰላም ተሸጋገርን ማለት ይሆናል። መሰል ትዕይንት በዞኑ ሁሉም አካባቢዎች በየደጁ የሚከናወን ሲሆን በሐዋሳ ከተማ ሲዳማ ባህል አዳራሽ የሁሉም ጎሳ መሪዎችና አባቶች በተገኙበት ይከናወናል። ከዚያም የባህሉ ማድመቂያ ርችት ይለኮስና አሁን አሁን ማለት ነው በድምጽና ህብረ ቀለማት ደስታ ይገለጻል። በእርግጥ የፊቼ ክብረ በዓል አጅቦች ከላይ ከተገለጹት በተጨማሪ በየአካባቢው ታላቅ ሽማግሌ ቤት ማታ ቆጮ በቅቤ በባህላዊ መመገቢያ ቀርቦ በዋማዎች ተመርቆ አንድ ላይ ተሰብስቦ መብላት ደስታቸውን ይገልጻሉ። ሌላው ገጽታ ደግሞ በፊቼ ዕለት ከብት አለመታረዱ ነው። ቀድሞ የነበረ ስጋ ካለ ከቤት ውጪ በእንስሳት ጉያ ያሳድሩታል። ይህም በፊቼ ክብረ በዓል የሲዳማ ብሔር ለከብት ያለውን ትልቅ ፍቅር የሚያሳይበት በመሆኑ የእንስሳትን ደስታ እንደሆነ ያሳስባል። ጫምባላላ ጫምባላላ ዞሮ መምጣት ማለት ነው። አዲሱ ዓመት የሚጀመርበት ልጆች ምንም ስራ የማይሰሩበትና የዞሮ የሚመገቡበት ከብቶች ለዚህ ቀን ተከልለው በቆየ ጥብቅ ውስጥ ተለቀው የሚግጡበት ቀን ነው። ልጆች አይዴ ጫምባላላ ዞረን መጣን እያሉ ተሰብስበው በየአካባቢው ሲዞሩ እናቶች ኢሌ ኢሌ ወይም ድረሱ ድረሱ በማለት በቂቤ የተዘጋጀውን ቆጮ ቡሳሜ ያቀርቡላቸውና ይበላሉ። እስከ ጧት 3 ሰዓት መብላት መጠጣቱ ከቀጠለ በኋላ በየህዝብ መሰብሰቢያ ወይንም ጉዱማሌ ወጥተው የበዓሉን ስሜት ይገልጻሉ። አሁን አሁን የከተማ አስተዳደሮች በእግር በፈረስና በመኪና ሃይቅ ዳር ወደሚገኘው ጉዱማሌ የህዝብ መሰብሰቢያ በሚተሙ ድምተኞች ጥሩምባና ዘፈን በአንድ እግር እየጨፈሩ እየተዝናኑ ያሳልፉታል። ከረፋዱ 4 ሰዓት አካባቢ በፈረስ የታጀቡ ከተለያዩ አካባቢዎች የመጡ አረጋውያንና ጎልማሶች በዜማ የታጀበ ዘፈን እየዘፈኑ በጭፈራ ቄጣለላ ወጣት ሴትና ወንዶች ፋሩ ያላገቡ ሴቶች ሆሬ በተባሉ ባህላዊ ጭፋሪዎች የአዲሱን አመት አቀባበል ያደምቁታል። የፊቼ በዓልና የቀን አቆጣጠር ሚስጥራት
የፍቼ ባል ቤትኛው ቀንና ወር እንደሚውል የብሄሩ ባህላዊ ሊቃውንት ወይንም አዋቂዎች አያንቶ በጨረቃ ምልክትና ኮኮብ ቁጥራ ስለት ትክክለኛውን ለት ይወስናሉ። በሲዳማ ዞን በየወረዳዎቹና ከተማ አስተዳደሮች ሉዋ ተብሎ የሚጠራው አስተዳደራዊ መዋቅር ስልጣን ያላቸው ማለትም ዋማ፣ ጋሮ፣ ሞቲ ጋኔ አማካይነት በአያንቶች የተገኘው የኮኮ ቆጠራና ጨረቃ ምልከታ ውጤት ይነገራቸዋል። በብሔሩ 14 ጎሳዎች ያሉት አያንቶች ለያካባቢው ወማዎች ይናገራሉ። እነሱም በተራቸው ለጎሳ መሪዎች ወይም ሞቴ ባጭር ጊዜ ውስጥ መልእክቱን በማስተላለፍ የፍቼ ባለ የሚውልበት ቀን የመጨረሻው ሰዓት ይሰጣሉ። አንድ ታዋቂ አያንቱ ከዚህ ቀደም ስለ ኮኮ ቆጠራና ጨረቃ ምልከታ ይህንን ተንታኔ ሰጥተው ነበር። በሲዳማ ብሔር የዘመን መለወጫ በዓል ከመድረሱ አንድ ወር አካባቢ ሲቀረው በየጎሳዎቹ የሚገኙት ታዋቂዎች፣ ታላላቅ አባቶች ጭምሳ ስብሰባ ይቀመጣሉ። በዚያ ስብሰባ በየአመቱ ካሉት 12 ወራት በ11ኛው እንግዲህ ጭምሳዎች ወደ ዳስ በመግባት ለቀጣይ ተግባር ፍቼ ለመድረስ አንድ ሳምንት እስከሚቀረው ድረስ ንስሐ ጸሎት ያደርጋሉ። በእነዚህ 30 ቀናት መጪው አመት የሰላም የበረከት ከብቶች የሚራቡበትና ወተት የሚሞላበት ለህዝቡ የደስታና የጤና እንዲሆን ዱም አዝመራና የአየር ንብረቱ ተስማሚ እንዲሆን ይገልጻሉ። እንዲሁም በንስሐ ጸሎት ጊዜ የትኛውም ጭምሳ ሴት በፍጹም አታጋጥመው እነሱም እንደዚያ ወርቀው ይቆያሉ ይላሉ። አቂ ምግብ የሚያቀርቡት ትናንሽ ልጆች ናቸው። ይመሰሉ ሳቢም ከአጥያት እንዲርቁ ፈጣሪም ጸሎታቸውን እንዲሰማ ሆነ ተብሎ ነው ይላሉ። ስለ ኮከብ አቆጣጠሩና ጨረቃ ምልከታ እኛ አቂ ሲናገሩ በርግጥ የኮከብ ምልከታ ከታሪክ አንጻር ካየነው በጥንት ዘመን ኢየሱስ ክርስቶስም በኮከቦች እንቅስቃሴ ይመራ ነበር። በእኛ በሲዳማ ኮከብና የቀን አቆጣጠር 12 ወራትን በመቁጠር የሚከናወን ሲሆን ፍቼ ሳምንት ሲቀረው የምልከታ ቀን ወይንም ላኦ በየአመቱ የምናውቃቸው 27 ኮከቦች አሉ። እነዚያ ኮከቦች የሚታዩት በየወሩ በ27ኛው ቀን ሲሆን የተመለከትንበትን ቀን ከቆጠረን በ28ኛው ቀን ይታያሉ ማለት ነው። በሲዳማ አንድ ወር ማለት 15 የጨለማ 15 የጨረቃ ቀኖች ተቆጥሮ ነው። አመቱ ከተጀመረለት ጀምሮ 12ኛው ወር ማለቂያ አካባቢ የፍቼ በዓል ጨለማው ከማለቁ በ11ኛው ወይንም በ13ኛው ቀን ቀባዶ እለት እንዲውል ያደርጋሉ። እዚህ ላይ በሲዳማ ቀኖች ሁሉ ጥሩ ባለመሆናቸው ኮከቦቹን ከጨረቃ አንጻር ያሉበት አቅጣጫ በማየት ሁለት ወይም ሶስት ቀኖች ወደፊት ወደ ኋላ በማድረግ የግዴታ በቀባዶ ቀን እንዲሆን እንወስናለን። ቀባዶ ቀን እንዲውል የተፈለገበት ምክንያት ቀኑ ታሪካዊ በመሆኑና የሳምንቱ የተቀደሰ የመጀመሪያ ዕለት ስለሆነ ነው ይላሉ እኛ አዋቂ። ኢላማ ጎባ ያሲዳማ ዋሳይ ሽንሽንሽን ሽንሽን ድንሳ ቡሪ ሰሜና ኮኝስም ሲዳማ በሩቅ የታየኝ የታወሩ ግርማ እለቱ ትክክለኛ ቀን ብቻ ሳይሆን በየወሩ ኮኩ ቆጠራና ጨረቃ ምልከታ ይደረጋል። ምክንያቱም አዲስ ቤት ለመስራት፣ ሴት ልጅ ለማጨት፣ ጦርነት ካለ ለመዝመት፣ ስላዝመራ ወቅቶችና ሌሎች ማህበራዊና ኢኮኖሚያዊ ድርጊቶች ለመከወን ትክክለኛ ቀንና ዕለት ይወሰናል። የሲዳማ ፍቼ ጫምባላላ ከሙስሊም ጾም ጋር ይመሳሰል ይሆን? ለዚህ ጥያቄ የሲዳማ አያንቱ አቶ ጋዱዳ ምላሽ አውንታዊ ነው። ሆነም አንድ አይነት ነው ማለት እንደሆነ ያስምሩበታል። የሚመሳሰለውም ሲዳማም ሆነ የሙስሊም ጾም ፍቼ በጨረቃና ከዋክብት ስርዓት ሉነር ሲስተም ጋር የተገናኙ በመሆኑ ነው። ሁልጊዜም የሙስሊም ጾም የኛን ፍቼ በዓል አንድ ወይንም ሁለት ቀን ዘግቶ ይውላል። አልፎ አልፎ በእኛ ቀን ጫምባላላ ቀን ሊውል ይችላል። የሲዳማ የቀን መቁጠሪያ እንዴት ይዘጋጃል? ዋባሚያ ሻፌቱ ሽከናገሩ
የሲዳማ ዞን ባህል ቱሪዝም መንግስት ኮሙኒኬሽን መምሪያ በየአመቱ ከመደበኛው ኢትዮጵያ አቆጣጠር ጋር ያይዞ የዘመን መቁጠሪያ ካሌንደር ያሳትማል። እንዴት እንደሚያዘጋጅ የመምሪያው ኃላፊ አንዴ ተጠይቀው ነበር አቶ ወርቅነህ ፍላቴ። እሳቸውም ሲናገሩ የፍቼ ጫምባላላ ባህል በየአመቱ የሚውለው በተለያዩ ቀናትና ወራት በመሆኑ የሚወሰነው በያንቱ ጨረቃ ምልከታና ኮከብ ቁጥራ ነው ብለዋል። መልካም የፍቼ ጫምባላላ ባህል።